ሰላም እንዴት ናችሁ? አይኒ ነኝ። ዛሬ ላሳያችሁ የመጣሁት ቀላል የሆነ የኦትሚል ፓንኬክ አሰራር ነው። ፓንኬክን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉኝ። ወደ አሰራሩ እንሄዳለን። የሚያስፈልጉ ነገሮች እንቁላል ያስፈልገናል። እንቁላል እንጨምርበታለን፣ አንድ እንቁላል። ሌላው ደግሞ ወተት እጨምራለሁኝ። ወተትም ትንሽ ግማሽ ብርጭቆ የሚሆን ወተት ያስፈልገኛል። ሌላው ደግሞ በዛ አድርጌ የምጨምርበት ዋናው ኦትሚል እጨምርበታለሁ። ከዛ ደግሞ ዱቄት እጨምራለሁ። እኔ የምጠቀመው ዱቄት ዋይት ፍሎር ነው የምጠቀመው። ይሄን እወደዋለሁ። ስለዚህ ይሄን እጨምራለሁ ማለት ነው። እዚህ ጋር አዘጋጅቼዋለሁ 4 ማንኪያ ኦትሚል፣ 1 ማንኪያ ዱቄት፣ 1 እንቁላልና ወተት ሙዝ አድርጌ እንፈጨዋለሁ። ከፈጨሁት በኋላ ይሄን ይመስላል። እንደዚህ ብዙም አልወፈረም፣ ብዙም አልቀጠረም። ይሄንን ከ10 እስከ 15 ደቂቃ አስቀምጠዋለሁ ማለት ነው። ከዛ ከ10 እስከ 15 ደቂቃ ደግሞ ምን አይነት ለውጥ እንደሚያመጣ እናያለን። አሁን ያያችሁ ከ10 እስከ 15 ደቂቃ በኋላ እንደዚህ ወፈር አለ እና ለመጋገር አሁን ዝግጁ ነው። እዚህ ጋር እንደምታዩት መጥበሻዬን አዘጋጅቻለሁ። መጥበሻዬ ግሏል። ዘይት አድርጌያለሁኝ። ዘይት ካረኩኝ በኋላ እንደዚህ በትንንሹ አደርጋለሁ ማለት ነው። ልጄም ስለምበላ እኔም ስለምበላ እንደዚህ በትንሹ አደርገዋለሁኝ። ከዛ ሲገለበጥ እንደዚህ ብራውን ይሆናል፣ የሚያምር ብራውን ይሆናል ማለት ነው። እንደዚህ ጠብሼ ከጨረስኩኝ በኋላ እንዴት አድርጌ ሳህን ላይ ደርድሬ እንዳስቀመጥኩት እዩት። ከፈለጋችሁ ሙዝ ማድረግ ትችላላችሁ። እኔ ለጊዜ ያደረግኩት ሙዝ ነው። ከላይ ሙዝ አድርጌ ከታች ደግሞ ስዊት የሚነሰነት የፓንኬክ ላይ የሚደረገውን አድርጌያለሁ። ከፈለጋችሁ እናንተ ማርም ማድረግ ትችላላችሁ እና ቆንጆ ቁርስ ነው። ሞክሩት፣ ትወዱታላችሁ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። ሌላ እናንተስ ምንድነው ቁርስ የምትበሉት? እስኪ እናንተን ቁርስ ደግሞ እኔ ሞክረዋለሁ። በሌላ ቪዲዮ እስከምንገናኝ ቻው።